ሰላም ጤና ይስጥልኝ እንደናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ በአዲስ ስራ መጥቻለሁ በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሆኖ የደወሉን ምልክቱን ብትጫኑ አዲስ የምለቀው ቪዲዮስ ቶሎ እንዲደርሳችሁ ይሆናል ስለዚህ የደወል ምልክቷን ተጫኑ ከዚህ በፊት ደግሞ አብራችሁኝ የነበራችሁ እጅግ በጣም ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ላይክ ሼር ኮሜንት ያረጋችሁ የምታበረታቱኝንም እንዲሁ አመሰግናለሁ ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ ጥብስ ድንች ወጥ ልንሰራ ነው የመጣሁት ያው ብዙ ጊዜ ድንች ወጥ ስንሰራ እየቦካ ወይም ደግሞ ድንቹ እየፈራረሰ ለሚያስቸግራችሁ ጥሩ መፍትሄ የሚሆን ነገር ይዤ መጥቻለሁ ስለዚህ ተወዱታላችሁ ብዬ አስባለሁ እንዲሁም ደግሞ ከጎን ሌላ እንደዚህ እንደምታዩት የሚያምር ቆንጆ የጥቅል ጎመን አልጫ ከካሮት ጋር እንሰራለን አብረን ስለዚህ ይሄን ልንሰራ ነው የመጣሁት አብራችሁኝ ቆዩ አሁን ወደ ስራው እንገባለን ያው እዚህ ጋር እንደምታዩት ድንች ሽንኩርት ቲማቲም አዘጋጅቻለሁ ስለዚህ እነሱን ወጡን የምንሰራው በኢንስታንት ፖት ነው የምንሰራው ዛሬ ድንች ወጡን የምንሰራው በኢንስታንት ፖት ነው መጀመሪያ እንደዚህ ሽንኩርታችንን እንጨምራለን እኔ ሳቴ ሞድ ላይ አድርጌ ነው ኢንስታንት ፖቴን ስለዚህ እንደሱ አድርገን እንጀምራለን ስራችንን አሁንም አብራችሁን ቆዩ በድጋሚ ያው ሳቴ ሞድ ላይ ስናደርገው የተለያዩ ሶስት አይነት አማራጭ ኦፕሽኖች አሉት ለሳለው ሞር አለው እንዲሁም ደግሞ በሚዲየም የምናበስልበት አለው ስለዚህ ከሱ አማራጭ ውስጥ እኔ ሞር የምለውና የመረጥኩት እንደዚህ እንደምታዩት ሽንኩርቱ በፍጥነት እየበሰለልኝ ነው ከዛ የተከተፈ ቲማቲምን ጨምሬያለሁኝ እኔ እንደዚህ ለተወሰነ ለ1-5 ደቂቃ ከድኛው በደንብ ሽንኩርቱን እንዲያበስልልኝ ብዬ በፕሬሸር ኩከር ላይ አድርጌ ማለት ነው ስለዚህ እንደሱ ማድረግ ትችላላችሁ ያው እኔ ቶሎ ነው የከፈትኩት ግን በፍጥነት እንዲያበስልልን እንደሱ ማድረግ እንችላለን አሁን እንደዚህ እንደምታዩት ዘይቴን ጨምሬያለሁ ምንም የተለየ ፕሮሰስ የለውም እንደዚህ ሁሉ ጊዜ ወጥ እንደምንሰራው ሽንኩርታችንን አብስለን ያው በርበሬያችንን መጨመር ነው የሚሆነው ማለት ነው ስለዚህ እኔ እንደዚህ የድንች ወጡን ለመስራት የሚጠቀምበትን ቁሌት ያቁላላሁ ነው ያለሁት የፈለጋችሁትን አይነት ቅመማ ቅመም መጨመር ትችላላችሁ እዚህ ጋር ስጨምር የምታዩኝ የዝንጅብል ፓውደር ነው ትንሽ ያደረኩበት እናንተ የምትፈልጉትን አይነት ቅመማ ቅመም መጠቀም ይቻላል እዚህ ጋር ደግሞ የነጭ ሽንኩርት ፓውደር ነው ያደረኩበት እንዲሁም ደግሞ አሁን በርበሬ ነው ያው ቪዲዮውን ስላፈጠንኩት ነው ወዲያው እየጀመርኩ ያለሁት ግን በመሃል እንትናለው ቪዲዮ እንዳይረዝም ብዬ ፈጠን አድርጌዋለሁ ለዛ ነው እንደዚህ ጨመር ሳደርግ የምታዩኝ እንጂ ያው ቅመሞቹን ከጨመርኩ በኋላ ብዙ ተቁላልቷል ማለት ነውና እንደዚህ በርበሬያችንን ከጨመርን በኋላ ደግሞ በደንብ ማሸት አለብን ማለት ነው በደንብ እናሸዋለን ያው እኔ እንደነገርኳችሁ ቪዲዮ ስለፈጠነ ጨመር ሳደርግ ካያችሁኝ እንትን ቶሎ የጨመርኩት እንዳይመስላችሁ በደንብ ነው ያቁላላሁት ማለት ነው እዚህ ጋር እንደምታዩት ደግሞ አሁን ያው ቁሌታችን በደንብ ተቁላልቶ እዚህ ስለደረሰ እኔ የምፈልገውን አይነት ያህል መጠን ውሃ ጨምሬበታለሁ ስንከልስ በሞቀ ውሃ ቢሆን ይመረጣል ስለዚህ እኔ እንደሱ አድርጌያለሁ አሁን ድንቹን የማደርገው ዝም ብዬ የተከተፈውን ድንች የታጠበ ነው አልጨምረውም እሱን የማደርገው ያው እንዳልኳችሁ መግቢያው ላይ እንደተነጋገርነው ድንቻችን እየቦካ የሚያስቸግረን ወይም ደግሞ እየፈራረሰ የሚያስቸግረንን እሱን ለማስወገድ እኔ ዛሬ በኤር ፍራየር ሮስት አረገውና ለተወሰነ ደቂቃ ሮስት አድርጌ ነው የምጨምረው እዚህ ጋር እንዳያችሁኝ የተወሰነ አንድ ማንኪያ የሚሆን ጋርሊክ ፓውደር እንዲሁም ደግሞ ጨው ከዛም ትንሽ ዘይትና ሎሚ አድርጌ እንደዚህ እንደምታዩት ኤር ፍራየር ውስጥ ጨምሬዋለሁ በኤር ፍራየር ሮስት አድርጌ ነው የምጨምረው ማለት ነው ድንቻችንን እዚህ ነው በስሎ የሚገባው ቁሌታችን ጋር ሲገባ ልክ እንደ
ምንድነው የሚባለው የሽምብራ አሳ ስንሰራ እንደምናደርገው አይነት ዘዴ ነው ማለት ነው የምንጠቀመው። እንደዚህ እንደምታዩት ድንቹን በኤር ፍራየር አብስለን ወይም ሮስት አድርገን የምንጨምረው። እኔ ሮስት ለማድረግ ዘይት ሎሚና ጫው እንዲሁም ጋርሊክ ፓውደር የተጠቀምኩት። እሱን መጠቀምም አለመጠቀምም ትችላላችሁ። ያው ግን በኤር ፍራየር ብትጠቀሙ የበለጠ ያው እንዳልኳችሁ መውካቱን ይከላከልላል ማለት ነው። እዚህ ጋር የሚታያችሁ መስሎኝ ነበረ እንትኑ ሰዓቱ ተደብቆብኛል። ግን ሮስት የሚለውን ነክተን በ400 ዲግሪ ፋራናይት ላይ እንደዚህ እንደምታዩት ለ12 ደቂቃ ነበር የሞላሁት እኔ። ግን ከዛ በታች ነው የሚበስለው። ያው ኤር ፍራየራችንን እየከፈትን እንዳያርብን ገልበጥ ማድረግ እንዳንረሳ። እዚህ ጋር ደግሞ እንደምታዩት ጥቅል ጎመን እንዲሁም ደግሞ ካሮት አዘጋጅቻለሁ። እሱም በጎን እንደዚህ ከታትፌ አዘጋጃለሁኝ። ያው የወጡ ቁሌት ስለበሰለ ድንቻችን እስከሚደርስ ድረስ ይሄንን በጎን እየሰራሁ ነው ያለሁት እኔ። ስለዚህ አሁንም አብራችሁኝ ቆዩ። ያው እንደዚህ ጥቅል ጎመናችንን ለመስራት እንደዚህ ካሮታችንን ያው በምንፈልገው አይነት ሳይዝ ሽንኩርቱንም ካሮቱንም እንዲሁም ጥቅል ጎመናችንን በምንፈልገው አይነት ሳይዝ እንከትፋለን። ያው ምንም አዲስ ነገር የለውም። ሁሌም ጥቅል ጎመንና ካሮት ስንሰራ የምንሰራው አይነት በጥብስ አድርገን የምንሰራው። አሁን ኤር ፍራየር ውስጥ የከተትነው ድንቻችን በስሎ ደርሶልናል። ስለዚህ ቁሌቴን መልሼ ለኩሼው እንደዚህ ደርሷል። ስለዚህ አሁን ያበሰልነውን ድንቻችንን ወደ ቁሌታችን እንጨምራለን ማለት ነው። እዩት፣ እንደዚህ እንደምታዩት በጣም ቆንጆ ሆኖ በስሎልናል። ስለዚህ ቁሌቱ ውስጥ ከጨመርነው በኋላ ብዙም አናቆየውም፣ ብዙም እንትን አንለውም። የበሰለ ስለሆነ በቃ እንደዚህ የበሰለውን ድንቻችንን ጨምረን ወጣችን በአጭር ሰዓት ተሰራ ማለት ነው። በዛ ላይ ደግሞ ያው እንዳልኳችሁ ይቦካብናል ብለን ማናስብም። ስለዚህ በዛ ላይ በጣም የተለየ ጣዕም የሚሰጠዋል። መጠበሱ በጣም ነው የሚጣፍጠው። በጣም አሪፍ ነው። በእርግጠኝነት ትወዱታላችሁ። ሰርታችሁ ሞክሩት። ያው ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ከሞከራችሁትና ከወደዳችሁት ኮሜንት ላይ አስቀምጡልኝ። እዩት፣ እንደዚህ እንደምታዩት በጣም ከለሩም ያምራል። በዛ ላይ ደግሞ ጣዕሙ በጣም ቆንጆ ጣዕም ነው ያለው። ለየት ያለ ጣዕም አለውና ሰርታችሁ ሞክሩት፣ ትወዱታላችሁ። ስለዚህ እንደዚህ ወጣችን ደርሶልናል። በጎን እየሰራን የነበረውን ጥቅል ጎመን ደግሞ ያው አብረን እየሰራን ያለን። የጥቅል ጎመኑ ነገር ለነገሩ ያው እኔ እየሰራው ነበረ በጎንና ቪዲዮ የቀረስኩት መስሎኝ ነበረ። መሀል ላይ ያለው ፓርት ብዙም አልተቀረጸም፣ ግን በግማሽ አስገብቼዋለሁ። ያው ከወደዳችሁት ወደፊት ሙሉ ቪዲዮ ለመስራት ቃል ገባለሁ። እዚህ ጋር እንደምታዩት ወጣችን በደንብ በስሎልናል። ስለዚህ ድንቹን ከጨመርኩት በኋላ ብዙም አላበሰልኩትም። የተወሰነ 1-3 ደቂቃ ቁሌቱና ድንቻችን እንዲዋሃድልን ብቻ ማለት ነው። የቁሌቱን እንትን ድንቹ እስኪመጣው ድረስ ብቻ ነው የምናቆየው እንጂ ያን ያህል ብዙ ማናቆየውም፣ የበሰለ ስለሆነ እንዳልኳችሁ እንዳያችሁት። ስለዚህ እንደዚህ እንደምታዩት በጣም የሚያምር ቆንጆ ወጥ ሰርተን ጨርሰናል። ቀጣዩን ደግሞ ጥቅል ጎመኑና ካሮቱን ያው አብረን ያለን ያለውን ያህል ያው እንደዚህ ብዙ ጊዜ ድንች ፈረሰብን፣ ድንች እንደዚህ ሆነብን ምናምን እያለ ስለምንል ብዙዎቻችን እንደዛ አጋጥሞን ያውቃል ብዬ አስባለሁ። እንደዚህ በጣም የሚበስልና የሚፈርስ ከሆነ በእንደዚህ አይነት መልኩ መጠቀም በጣም ገላግሌ ዘዴ ነው። በእርግጠኝነት ነው የምነግራችሁ፣ ተወዱታላችሁ፣ ሞክሩት እና ያው እንድትነግሩኝ ኮሜንት ላይ እንድታስቀምጡልኝ። ስለዚህ እዚህ ጋር እንዳያችሁኝ ጨው ጨምር ያለው የምፈልገውንም ቅመም ጨምር ያለው። ስለዚህ ወጣችን ሬዲ ሆኖልናል ማለት ነው። እሱን ደግሞ በሳህን ላይ አርጌ አሳያችኋለሁ።
ይሁት በጣም ነው የሚያምረው በጣም ቆንጆ ነው ያው ስለጠበስ ነው ብዙ ሰዓት አናቆየውም ብያችኋለሁ በዛ ላይ ብዙ ሰዓት ምናቆየው ከሆነ ድንች ስለሆነ መልሶ መፍረሱ አይቀርም ስለዚህ እሱንም መጠንቀቅ አለብን ማለት ነው ከጨመርነው በኋላ ብዙ ሰዓት አናቆየውም ዋናው ነገር መብሰሉ ስለሆነ ስለበሰለልን የተወሰነ ደቂቃ ካቆየ ነው ማውጣት ነው ማለት ነው የሚሆነው ስለዚህ እንደዚህ እንደምታዩት በጣም ቆንጆ የሚያምር ድንች ወጥ ወይም ደግሞ የተጠበሰ ድንች ወጥ ሰርተን ጨርሰናል በጣም ቆንጆ ነው ስለዚህ ያው እንግዲህ መጎምጀት አይቻልም እንደዚህ እንደምታዩት ድንች ወጥ የሚወድ ካለ በእንደዚህ አይነት መልኩ ሰርቶ መመገብ ይቻላል ማለት ነው በጣም ቀላል ነው ምንም ብዙ ሰዓት ማይፈጅም ስለዚህ ያው ቀጣይ ደግሞ እንደዚህ ቅድም ከታትፌ ያዘጋጀውትን ጥቅል ጎመንና ካሮት ደግሞ በእንደዚህ አይነት መልኩ ሰርቼ አጠናቅቄ ያለሁኝ እንደነገርኳችሁ ያው ሙሉ ቪዲዮ አልተቀረጸም የተቀረጸ መስሎኝ ነበር ግን ያው በአጋጣሚ ሙሉ አልገባልኝም ማለት ነው ስለዚህ ግን ያው መጀመሪያ ካሮታችንን እና ሽንኩርቱን እንጠብሳለን ከዛ ደግሞ ካሮታችንና ሽንኩርቱ ከበሰለልን በኋላ በዘይት ብቻ ነው የምንጠብሰው በጣም ብዙ ዘይት ማናደርግም በጣም አነስ ያለ ዘይት አድርገን እሱ ከተጠበሰልን በኋላ ጥቅል ጎመናችንን መጨመርና እሱንም እንዲሁ ደግሞ ያው ጥቅል ጎመን በባህሪው በጣም ውሃ የሚሆን ስለሆነ መጥበስ ነው እንጂ ብዙ ሰዓት ከድነን ማስቀመጥ የለብንም ስለዚህ በእንደዛ አይነት መልኩ ነው የሰራሁት ያው የተለያዩ 2-3 አይነት ቃሪያዎችን ጨምሬበታለሁ ለከለር እንዲያሳምረው በሚል ያው እንግዲህ ወደፊት ሙሉ ቪዲዮ ለመስራት ሞክራለሁኝ ለዛሬ ግን እንደዚህ በሚያምር ሁኔታ ሰርቻለሁኝ እንደምትወዱት ተስፋ አደርጋለሁ ለዚህ እንደዚህ የሚያምር ድንች ወጥና ቆንጆ ጥቅል ጎመን በካሮት ሰርቻለሁኝ ያው ከወደዳችሁት ላይክ ሼር ኮሜንት አድርጉ ያው የጥቅል ጎመኑ ነገር ከከደነው እንትን ይላል ውሃ ይሆንብናል ሙትት ስለሚል ሳንከድ ነው ቶሎ ጠበስ አድርገን ነው ማውጣት ያለብን ማለት ነው ስለዚህ በእንደዛ አይነት መልኩ ነበር የሰራሁት ያው በአጋጣሚ እንደነገርኳችሁ ሙሉ አልተገኘም ማለት ነው ግን ያው እንደዚህ በመታዩት መልኩ በጣም ቆንጆ ጥቅል ጎመን በካሮት ነበር የሰራሁት እንደዚህ እንደምታዩት እኛ እንግዲህ በእንደዚህ አይነት መልኩ አውጥቼው ከለሩም ያምራል ቆንጆ ሆኖ ነው የበሰለው በጣም ሙትትም አላለም ስለዚህ እንደዚህ እንትን ሳይል ከለሩንም ሳይለቅ ቆንጆ አድርገን ሰርተን መመገብ ነው ማለት ነውና እንደወደዳችሁት ተስፋ አደርጋለሁ የዛሬውን ቪዲዮ ከወደዳችሁት ላይክ ሼር ኮሜንት እያደረጋችሁ ውጡ አብራችሁኝ ሆናችሁ ለምታበረታቱኝ ለምትደግፉኝ ሁሉ ከልብ አመሰግናለሁ በቀጣይ ቪዲዮ በሌላ ስራ እስከምንገናኝ ድረስ ለዛሬ የነበረኝ ይሄ ነው ሰላም ሁኑ ከልብ አመሰግናለሁ